የአረንጓዴ አሻራ መርሃ ግብር እንደተጀመረ አንስቶ ኢትዮጵያውያን ከሁሉም አቅጣጫ አሻራቸውን እያሳረፉ እዚህ ደርሰዋል። ዛሬ ደግሞ በአንድ ጀንበር 600 ሚሊዮን ችግኞችን በተባበረ ክንድ እውን ለማድረግ ከማለዳው ጀምሮ ሁሉም በያለበት ቦታ ወጥቶ ለችግኝ በተዘጋጁ ቦታዎች እያኖረ ነው። በብዛት ችግኝ በማዘጋጀት እለቱን ሲጠብቅ የነበረው የኦሮሚያ ክልልም በክልሉ ሁሉም አካባቢዎች ከማለዳ ጀምሮ የተለያዩ የህብረተሰብ ክፍሎች ወጥተው እየተከሉ ይገኛሉ። በመርሃ ግብሩ ላይ በመሳተፍ አሻራቸውን ያኖሩት የክልሉ ርዕሰ መስተዳድር ሽመልስ አብዲሳም የክልሉ ህዝብ የቀረበለትን ጥሪ ተከትሎ የአየር ጸባይ ሳይበግረው በንቃት እየተሳተፈ መሆኑን ተናግረዋል። በቀረበው ጥሪ መሰረት በሁሉም አቅጣጫ ሰፊ መነቃቃት ተፈጥሮ ሰው ከ12 ሰዓት በፊት ወጥቶ በኦሮሚያ በሁሉም ቦታ በሁሉም ወረዳ በሁሉም አካባቢ በመትከል ላይ ሰው ይገኛል። ጥሩ ውጤት በማታውን የምናገኝ ይመስለኛል። ህዝቡ ጋር ያለው መነቃቃት ያለው ነገር ጥሩ ነው። ተከላውም ጥሩ ነው። ችግኞችንም ባለፉት ቀናቶች ነው ወደ መትከያ ቦታዎች ተጓጉዞ ያለቁት። የሎጂስቲክ አቅማችንም ስለተሻሻለ ስለዚህ ጥሩ ይተከላል የሚል እምነት ነው ያለኝ። እስካሁንም ያለው ሪፖርት በጣም ጥሩ ነው። በሚቀጥሉ ሰዓታቶች ውስጥ ሰፊ ስራ ይሰራል የሚል እምነት ነው ያለኝ። 2011 ዓ.ም የአረንጓዴ አሻራ መርሃ ግብር ሲጀመር ከ2 ቢሊየን ችግኝ የተነሳው ክልሉ አሁን ላይ ከ5 ቢሊየን በላይ በመድረሱ በሁሉም ረገድ ከተሳትፎ እስከ ችግኝ በማዘጋጀት ረገድ አቅም መፈጠሩንም ተናግረዋል። ይህም የተሰጠውን ትኩረት የሚያመላክት መሆኑን ነው ርዕሰ መስተዳድሩ የተናገሩት። ኢኒሽቲቭ ከተጀመረ ጀምሮ ያለው ካፓሲቲ እየጨመረ እያደገ መጥቷል። ችግኙን የማዘጋጀት አቅም ነርሰሪዎቹ በስፋት እየሰፉ መጥተዋል። ባለፉት ዓመታት ከዚህ በፊት የነበሩ ነርሰሪዎችና አሁን ያለውን ነርሰሪዎች ካፓሲቲያቸው በእጅግ አድጓል። የዘር ማዘጋጀት አቅማችን በከፍተኛ ደረጃ አድጓል። ችግኞቹን ደግሞ በየቦታው አጓጉዘን የመትከል አቅምም ህዝቡ ሞባላይዝ የማድረግ አቅምም በከፍተኛ ደረጃ እያደገ መጥተዋል። በቢሊየን የሚቆጠር ችግኝ ሲዘጋጅ የተራቆተን አካባቢ ለመመለስ በዚህ ውስጥ ደግሞ የህዝብን ተጠቃሚነት ለማረጋገጥ ነው ያሉት ርዕሰ መስተዳድሩ፣ አሁን የአንድ ጀንበር የችግኝ ተከላ ይህን ያሳያል። በዚህ ውስጥም ለጋራ ብልጽግና በአንድነት መቆም የታየበት እንደሆነም አክለዋል። ባለፉት ዓመታት የታዩት ውጤቶች ህዝቡ የሰራ ነው። በአንድነት የግሪን ሌጋሲ አንዱ ማሳያ ነው። ስንዴ በሌማት ስራ፣ በአጠቃላይ በእርሻ፣ በቱሪዝም፣ በሌሎችም ስራዎች ኢትዮጵያኖች በአንድነት ቆመው ሰርተው ውጤት ላመጡበት ነው። አየሩን የሞሉት ያው ዘመኑ የዲጂታል ዘመን ስለሆነ ጥቂት በጣም በጣት የሚቆጠሩ ኃይሎች ናቸው። ከዛ ውጭ ያለው ህዝብ ታታሪ፣ በትጋት የሚሰራ ከተሞቹን የሚቀይር፣ አካባቢውን የሚቀይር፣ እርሻውን የሚቀይር፣ ኢንዱስትሪውን የሚቀይር፣ ሁሉን ለመቀየር የሚተጋ ህዝብ ነው። አንድነት ደግሞ በትጋት ውስጥ ነው የሚመጣው። በአንድ ጀንበር 600 ሚሊዮን ችግኝ እንደ ሀገር ለመትከል የታሰበውን የኦሮሚያ ክልልም የሚጠበቅበትን ለማሳካት መላውን ህብረተሰብ በማሳተፍ እቅዱን እውን እንደሚያደርግ ያላቸውን እምነት ርዕሰ መስተዳድሩ ገልጸዋል።